ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ማህበር የማህበሩ መስራችና የበላይ ኃላፊ ናቸው። ይህን በተመለከተ በጎ ስራቸውን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ብፁዓን አበው ሊቃነ ጳጳሳት አጽድቀውላቸው ደብዳቤ ሰጥተዋቸዋል። ይህን ደብዳቤ አነብላቸዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቀን 30/11 ቀን 2013 ዓ.ም ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል አዲስ አበባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ሐምሌ 23 ቀን 2013 ባደረገው ስብሰባ እርሶ የሃይማኖት እውቀት ማስፋፊያ ማህበር በሚል ያቋቋሙት ማህበር ለቤተ ክርስቲያናችን መንፈሳዊ አገልግሎት ጠቃሚ ሆኖ በመገኘቱ የሃይማኖት እውቀት ማስፋፊያ ማህበር በሚል ስያሜ የተቋቋመውን ማህበር ማጽደቁንና የማህበሩን አጠቃላይ መንፈሳዊ እንቅስቃሴ የቤተ ክርስቲያኒቱን ሕግ ጠብቆ እንዲቀጥል በጠቅላይ ቤተ ክህነት በኩል ማጽደቂያ ደብዳቤ እንዲሰጥና አስፈላጊውን ክትትል እንዲደረግ ሲል ቋሚ ሲኖዶስ የሰጠው ውሳኔ ቃለ ጉባኤ አንድ ገጽ ከቅዱስ ሲኖዶስ ጽሕፈት ቤት በቁጥር 216 ህዝባር 987 2013 በ28/11/2013 ዓ.ም ከተጻፈ ሸኝ ደብዳቤ ጋር ደርሶናል። ስለዚህ ቋሚ ሲኖዶስ በወሰነው መሰረት የተቋቋመው ማህበር የጸደቀ መሆኑንና የማህበሩ አጠቃላይ መንፈሳዊ እንቅስቃሴ የቤተ ክርስቲያኒቱን ሕግ ጠብቆ እንዲቀጥል እየገለጽን ቋሚ ሲኖዶስ ውሳኔ የሰጠበትን አንድ ገጽ ፎቶኮፒ ከዚህ ደብዳቤ ጋር አያይዘን የላክን መሆኑን እናስታውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ይላል። ደስ ይበላችሁ፣ እንኳን ደስ አለን። ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042551669 በአቢሲኒያ ባንክ 7374475 በአዋሽ ባንክ 01-3205-5-39-98-00 በወጋገን ባንክ 08-98-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።